ሰላም ሰላም፣ እንዴት ናችሁ? ቢኒያም ነኝ ከቢኒ ኦንላይን ዩቱብ ቻናል። ዛሬ ባለፈው በጠየቃችሁ መሰረት እንዴት ፊውቸር ትሬዲንግ ላይ ትሬድ ማድረግ እንደሚቻል አሳያችኋለሁ ማለት ነው። ራሴ ትሬድ እያደረግኩኝ፣ ከዛ በፊት ግን እንደ ማሳሰቢያ መናገር የምፈልገው ፊውቸር ትሬዲንግ በጣም በጣም ብዙ ሰዎችን የሚያከስር ሪስኪ የሆነ ትሬዲንግ ነው። ዛሬ የማቀርብላችሁ ቪዲዮ ትምህርታዊ ብቻ ነው። እንሞክራለን የምትሉ ከሆነ ሙሉ በራሳችሁ ኃላፊነት ይሆናል። ፕላስ ደግሞ ፊውቸር ትሬዲንግ ላይ ከትሬድ ከሚያደርጉ ሰዎች ከ90% በላይ ማለት ይቻላል አብዛኞቹ ይከስራሉ። ስለዚህ በጣም በጣም ሪስኪ የሆነ ትሬዲንግ ነው። እሺ፣ ፊውቸር ትሬድ ለማድረግ ባለፈው መግቢያውን ነግሬያችኋለሁ። ያንን ቪዲዮ ያላያችሁ ካላችሁ እዩት። መጀመሪያ ባይናንሳችሁ ላይ ስትገቡ እንደዚህ ነው ሊሆን የሚችለው። ስለዚህ ዴሪቬቲቭ ላይ እንገባለን። ከዛ ዩኤስዲ ኤም ፊውቸር አለ። እኔ በኮይን ሳይሆን በዩኤስዲቲ ትሬድ ማድረግ ስለምፈልግ ማለት ነው። ስለዚህ እሱን መረጥኩኝ። ልክ እሱን ስመርጥ እዚህ ጋር ፊት ለፊት ያለው ቢቲሲ በዩኤስዲቲ ነው እኔ ትሬድ ማድረግ የምፈልገው። እርሱን ከሆነ ኢትስ ኦኬ፣ ግን እኔ አሁን ትሬድ ማድረግ የምፈልገው በቢትኮይን ሳይሆን በባት በዩኤስዲቲ ነው። ስለዚህ እዚህ ጋር ሰርች ላይ ባት እፈልጋለሁ ማለት ነው። እናንተ የፈለጋችሁትን ኮይን ልትመርጡ ትችላላችሁ። ስለዚህ ባት በዩኤስዲቲ ይሄንን መረጥኩኝ ነኝ። ሶ ይኸው የባት ግራፍ እዚህ ጋር መጣ ማለት ነው። ስለዚህ አሁን ትሬድ ማድረግ እችላለሁ ማለት ነው። ትሬድ ከማድረጋችን በፊት ፊውቸር ላይ መጀመሪያ የምናየው ሊቨሬጁን ነው። ሊቨሬጅ ማለት እንዳልኳችሁ እንደ ብድር ልትወስዱ ትችላላችሁ። ያለፈው ቪዲዮ ላይ በደንብ ያብራራሁት ይመስለኛል። ሶ እዚህ ጋር አሁን 50 ነው የሚለው። 50 ማለት በጣም በጣም ብዙ ነው። ስለዚህ እኔ 10 አድርጌ 10ም ብዙ ነው፣ ግን ለእናንተ ለማሳየት ስለሆነ ቶሎ ፖዚሽኑን ስለምዘጋው በ10 ብናረገው ይኸው እዚህ ጋር ሊቨሬጁ 10 ሆነ። የምንገባበት ፕራይስ አለ እዚህ ጋር በሊሚት ፕራይስ ነው፣ በማርኬት ኦር ስቶፕ ሊሚት። እነዚህ እንዳለ አሳይቻለሁ በባለፈው ቪዲዮ ሊሚት ምንድን ነው፣ ስቶፕ ሊሚት። ስለዚህ በማርኬት አሁን ባለበት መግባት የምፈልግ ከሆነ ማርኬት ይሆናል ማለት ነው። አቬሌብል ባላንስ እዚህ ጋ 72 ሳንቲም ነው ያለኝ። ይህ ስለማይበቃኝ እዚህ ጋ ከስፖት ላይ ወደዚህ ጨምራለሁ ማለት ነው። ፍሮም ፊያት ኤንድ ስፖት ወደ ዩኤስዲኤም ፊውቸር አካውንት ሳንቲሙ ዩኤስዲቲ ነው። ስለዚህ ማክሲመም ያለኝን ባስገባ ራሱ ወደ 69 አካባቢ ዶላር አለ። እሺ፣ ሁሉም ወደ ፊውቸር ይግባብል ኮንፊርም ስለው ከስፖት ወደ ፊውቸር ይተላለፋል ማለት ነው። አሁን እዚህ ጋር ወደ 7.31 ዩኤስዲቲ አለኝ ማለት ነው። ስለዚህ አሁን ትሬድ ማድረግ እችላለሁ። ሶ በምን ያህል ልግባ? አሁን እዚህ ጋር ፕራይስ እንደምታዩት 59.7 ነው። ስለዚህ ከዚህ ወደ ላይ እየጨመረ ይሄዳል የሚል ግምት ካለኝ ባይ ነው የማደርገው። ከዛ ዋጋው ሲጨምር አተርፋለሁ ማለት ነው። ሴል ከሆነ ደግሞ ወደ ታች እየቀነሰ የሚሄድ ከሆነ ነው ማለት ነው ማተርፈው። እሺ ኤንኤስኔ ዋጋው እየጨመረ ይሄዳል የሚል ግምት አለኝ እንበል፣ ለእናንተ ለማሳየት ነው። ከዛ መጀመር የምፈልገው እዚህ ጋር እንደምታዩት 10% 25% ካለኝ 25% ግባ ስለው ወደ 17 ዶላር ነው የሚሆነው። እኔ አንድ የ10 ዶላር ብገባ ይበቃኛል። ስለዚህ እንደምታዩት እዚህ ጋር ኮስት የ10 ዶላር መርጫ አለው ማለት ነው። 15% ኦፍ ሙሉ ከሙሉ ባላንሴ 15% ወደ 10 ዶላር ማለት ነው። ስለዚህ አሁን እዚህ ጋር ሌቨሬጁን 10 ስላረኩት አጠቃላይ ፖዚሽኔ 10 ሲባዛ የኔ 10 ዶላር ነው ኮስቴ። ስለዚህ 10 በ10 ወደ 100 ይሆናል ማለት ነው ቶታል ሳይዙ። ኦኬ፣ ከዛ እዚህ ጋር ቴክ ፕሮፊት እና ስቶፕ ሉዝ አለ። አሁን ወደ ላይ ይሄዳል ባይ ስለሆነ ምን ነው ወደ ላይ ይሄዳል ብለን እየጠበቅ ነው። እሱ ወደ ታች ከሄደ ግን እየከሰርን ነው የምንመጣው ማለት ነው። ስቶፕ ልዝ ማለት ወደ ታች ሄዱ እዚህ አካባቢ ከደረሰ በቃ እዚህ ድረስ ከከሰርኩ ይበቃኛል፣ ይሄን ድረስ ልክሰርና ልውጣ ማለት ነው። ኤኒዌይስ ፖዚሽኑን ከከፈትን በኋላ ስለሚቻል እሱን እናያለን። እሺ፣ በማርኬት ቫሊዩ የ10 ዶላር ስለዚህ ባይ አደረግኩኝ ማለት ነው። ኦኬ፣ ስለዚህ አሁን እዚህ ጋር ፖዚሽናችንን ማየት እንችላለን ማለት ነው። ይኸው 10 ሲባዛ በ10 ሳንቲሞች ስላሉ ነው ወደ 104 ዩኤስዲቲ ነው የገባውበት። ፕራይስ 0.59 ከ73 ነበር አንዱ ባት በዛ ሰዓት ነው የገዛሁት። አሁን ላይ ያለው ግን 59 ከ70 ሳንቲም ነው እዚህ ጋር እንደምታዩት
እኔ 59 ከ73 ገዛው። አሁን ግን ቀንሶ በዚች ሰከንድ ውስጥ 59 69 ገባ። ስለዚህ ስለቀነሰ እኔ ይጨምራል ብዬ ባይ ስለሆነ ያልኩት ስለቀነሰ ከስር ያለው ማለት ነው የከሰርኩት ወደ 18 ሳንቲም፣ በፐርሰንት ደግሞ ወደ 1.68% ኦፍ ማይ ማርጅን ዩኤስዲቲ ማለት ነው። ሶ በቀነሰ ቁጥር እዚህ ጋር እንደምታዩት አሁን እየከሰርኩኝ ነው ማለት ነው። ስለዚህ ይህም ፖዚሽን ክሎዝ ለማድረግ ማርኬት የሚለውን ከነካውትኝ ኢሚዲየትሊ አሁን ባለበት ዋጋ ፖዚሽኑን ይዘጋል። በኪሳራም ከሆነ በኪሳራ በትርፍም ከሆነ በትርፍ ይወጣል ማለት ነው። ሊሚት ከሆነ ደግሞ ዋጋው እዚህ ጋር ዋጋ አስገባለት እና እዛ ዋጋ ላይ ሲደርስ ፖዚሽንን ክሎዝ አድርገው ማለት ነው። እንደምታዩት 59 ከ73 ነው የገባሁት። አሁን 59 66 ቀንሷል። ኪሳሬም ወደ 18 ደርሷል ማለት ነው። ሌላው ስቶፕ ሉዝ እና ቴክ ፕሮፊት ነው። እችን በመንካት እሱ ማየት እንችላለን። እዚህ ጋር ስንገባ ኢንትሪ ፕራይስ ማለት ልክ እኔ የገባውበት ዋጋ ማለት ነው። 5973 ላይ ነው የገባውት። ስለዚህ ባይ ስለሆነ ሎንግ ስለሆነ የሄድኩት ይሄ ነገር ሲጨምር ነው ማተርፈው ማለት ነው። ለምሳሌ ምን ያህል ሲጨምር ትርፌ ልውሰድ ወይንም ፖዚሽንን ልዝጋ። 0.59 ከገባው 0.60 ሳንቲም ቢገባ ትርፌ ስንት ይሆናል? 47 ሳንቲም ማለት ነው። 0.65 ሳይሆን 0.605 ከደረሰ ደግሞ 1.35 ዶላር ትርፍ ይኖረኛል ማለት ነው። ስለዚህ ልክ እዚች ላይ ሲደርስ በቃ ተመልሶ ደግሞ ሊወርድ ስለሚችል በቃ እዚህ ጋር ፖዚሽኑን ክሎዝ አድርግና ፕሮፊቴን ውሰድ ማለት ነው። ስለዚህ ይህንን ባስገባው ፕራይሱ ጨምሮ እዚህ ላይ ሲደርስ በ1.35 ዶላር ትርፍ ፖዚሽኑ ይዘጋል ማለት ነው። ሌላው ስቶፕ ሉዝ ነው። እንደምታዩት ስቶፕ ሉዝ ደግሞ ከስሬ ኪሳራ ይሄ ምን ያህል ይሁን ነው። አሁን በ5973 ነው የገባሁት። አሁን ያለው ዋጋ እንደምታዩት ቀንሶ 5968 ላይ ነው ያለው። ስለዚህ የተወሰነ እየከሰርኩ ነው። ይሄ ኪሳራ ግን ምን ያህል ይሄድ ነው? 0.596 ነው ያለው። ስለዚህ 0.58 ቢገባ ስንት ከስራለሁ ማለት ነው? 0. ወደ 3 ዶላር ከስራለሁ ማለት ነው። ግድ የለም እዚህም ደርሶ ተመልሶ ወደ ላይ ሊሄድ ስለሚችል ልታገሰው፣ ትንሽ ልጠብቀው የሚል ከሆነ ደግሞ እስቲ ዝም ብዬ 0.57 ላርገው። እዚህ አካባቢ ግን 4.79 ነው የምከስረው። ስለዚህ እዚህ ሳይደርስ ተመልሶ ሊወጣ ስለሚችል እዚህ እስኪደርስ ድረስ ልጠብቀው፣ ኦር ደግሞ አይ እኔ በመክሰርም ብዙም መክሰር አልፈልግም፣ ትንሽ ብቻ ደግሞ ሞከር የምፈልገው ከሆነ ቀንሶ 59.5 ላይ ከደረሰ ኪሳሬ በ40 ሳንቲም ይሆናል ማለት ነው። ስለዚህ ይህንን ኮንፊርም ካልኩትኝ ልክ ኪሳራዬ ሄዱ ሄዱ 40 ሳንቲም 30 ሳንቲም ከከሰረ ይጠብቃል። ልክ 40 ሳንቲም ሲከስር ግን ፖዚሽኑ ይወጣና በ40 ሳንቲም ኪሳራ አውጣለሁ፣ ፊዎችም እንዳሉ ሆነው ማለት ነው። ሶ ይህንን ይመስላል ማለት ነው። ለምሳሌ 59 ብቻ ባረገውና ብር ከ28 ከ58 አምስት ላርገውና ይሄኛው ስቶፕ ሉዜ ቢሆን ኮንፊርም ካልኩት እንደምታዩት ይህንን ይመስላል ማለት ነው። እዚህ ጋር ቴክ ፕሮፊት 60 50 ነው፣ ስቶፕ ሉዝ ደግሞ 58 50 ነው። ስለዚህ አሁን ያለው ፕራይሱ ስንት ነው? 59 65 ነው። በዚህ አሁን ባለበት ኪሳራዬ ወደ 16 ደርሷል። ይሄ 59 65 ወደዚህ ወደ 58 50 ከወረደ ኦልሞስት ወደ 40 ሳንቲም ከስር ያለው ማለት ነው። ስቶፕ ሉዝ ስላልኩት ራሱ አውቶማቲካሊ ፖዚሽን ይዘጋል ማለት ነው። ስቶፕ ሉዝ ባላስገባ እና ደግሞ ራሱ የማይዘጋ ከሆነ ምን ያህል ልከስር እችላለሁ? እስከ ሊኩዴሽን ፕራይስ ድረስ ሊሄድ ይችላል ማለት ነው። ሊኩዴሽን ፕራይስ እንደምት እዚህ ጋር 0.5429 ነው። ዋጋ ወርዶ ወርዶ እዛ ደረሰ ማለት እኔ ያለኝ ገንዘብ እንዳለ ሙሉ ለሙሉ ይከስርና በዜሮ እወጣለሁ ማለት ነው። ስለዚህ ሊኩዴሽን ፕራይስ ሳይደርስ እኛ አውቀን ብንዘጋ ጥሩ ነው። ሊኩዴሽን ፕራይስ ከደረሰ ግን ሙሉ ለሙሉ ከሰርን ማለት ነው ነው። ቴክ ፕሮፊት ደግሞ እቺ ጨምራ ወደ 6050 ከደረሰ ፕሮፊቴ ወደ 1 ዶላር ከ35 ይሆንና ይዘጋዋል ማለት ነው። አሁን ባለበት ደግሞ ያንን ሁሉ ሳልጠብቅ ኢሚዲየትሊ አሁን ባለበት ልዝጋ ከሆነ ደግሞ እችን ማርኬት ፕራይስ ነክተን መዝጋት እንችላለን ማለት ነው። እንደምታዩት ከገባው ጀምሮ እስካሁን ኪሳራ ላይ ነው ያለሁት። አሁን 4 ሳንቲም ነው ይሄ ማለት ነው። እዚህ ጋር እቺ ወደ ታች በሄደች ቁጥር ዋጋው ሲቀንስ እየከሰርኩ ነው። ወደ ላይ ከሄደ ደግሞ ትርፍ ይሆናል ማለት ነው።
ይህንን ይመስላል። በደንብ ያላብራራሁት ካለ ኮሜንት ላይ አስቀምጡልኝ። በስልክም ይቻላል፣ ግን አናላይሲስም ለመስራት በዚኛው ሰፋ ባለ ስክሪን ብትጠቀሙ አሪፍ ነው። የስልኩም ቀላል ነው። በመሰረታዊነት የስልኩም ይሄኛውም አንድ ነው። ትንሽ ያኛው አፕሊኬሽን ስለሆነ የሚለይ ነገር ሊኖረው ይችላል፣ ግን ቤዚካሊ አንድ አይነት ናቸው። በቀጣይ እንግዲህ አሪፍ ቪዲዮ እንገናኛለን ብዬ አስባለሁ። ፊውቸር ትሬዲንግ ይህን ይመስላል ማለት ነው። እንዳልኳችሁ በጣም በጣም አክሳሪ ነው። መሞከር ሀሳብ ካላችሁ እጅግ በጣም ልትጠነቀቁ ይገባል ማለት ነው። እኔ ራሴ በጣም በጣም ብዙ ገንዘብ ስለከሰርኩኝ ትምህርት ሊሆናችሁ ይገባል። እንነግዳለን ካላችሁ ሙሉ በራሳችሁ ኃላፊነት ይሆናል። በቀጣይ ቪዲዮ እስካገኛችሁ ሰላም ሁኑልኝ። ቻው።